በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እግዚአብሔር ይመስገን። እንደምን ሰነበታችሁ? እግዚአብሔር ይመስገን። ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። አሜን። በእግዚአብሔር ቸርነት የትምህርታችን ርዕስ አብርሃ ወአጽብሃ የሚል ነው። መነሻ የምናደርገው የመጽሐፍ ቅዱስ ክፍል መዝሙር 67 ቁጥር 31 ላይ ያለውን የተስፋ ቃል ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ የምድር ነገሥታት ለእግዚአብሔር ተቀኙ፣ ለጌታም ዘምሩ። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። አሜን። ምሕረት ብዙ የሆነ በጨለማ ላሉት ብርሃን፣ በሐዘን ላሉት መጽናናት፣ በረሃብ ላሉት በረከት፣ በጉስቁልና ላሉት መፈታትን የምትሰጥ አምላክ ላንተ ምስጋና እናቀርብልሃለን። በስጋም በነፍስም የምትፈውስ ፈውስህ እውነተኛ ፈውስህ ነፃ የሆነ አምላካችን ሆይ ደግሞም የሚፈውስ ቃልህን ልትሰጠን ቀኑን ከነ ሙሉ በረከቱ ስላዘጋጀህልን ለስጋችን እንጀራን ለነፍሳችን ቃልህን ስለናኘህ በእውነት እናከብርሃለን። ተወዳጅ እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህም ታላቅነት በዋጋ ወደ እኛ የመጣውን ወንጌል ክርስትና በዋጋ ደግሞ ለትውልድ እናሸጋግር ዘንድ ኃይልና ብርታት፣ ጽንዓት፣ የጨከነ ልብ አቤቱ አድለን። ሁሉን የምትይዝ አምላካችን እግዚአብሔር ሆይ የጀመርነውን እንድንፈጽም ቃል ኪዳናችንን እንድናጸና እስከ ሞት ድረስ ለአንተ በሆነው ነገር ሁሉ ታማኝ እንድንሆን ጸጋ ያግዘን። ጊዜውን በመንፈስ ቅዱስ በረከት አቤቱ ባርክ። ስፍራው ልቡናችን ሁሉ በአንተ መንፈስ የተቀደሰ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ አብርሃ ወአጽብሃ የሚል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለእግዚአብሔር ያገለገሉትን ሁሉ አትረሳም። ለእግዚአብሔር ያደሩ ተጋድሏቸውን ፈጽመው ወደማያልፈው ዓለም የተጠቀለሉ ቅዱሳን ለስራቸው መታሰቢያ እንዲሆን ሕይወታቸውም አዲሱን ትውልድ እንዲመክር፣ እንዲያጽናና፣ እንዲገስጽ ትጥራለች። በኢትዮጵያ ቤተ ክርስቲያን ጥቅምት 4 ቀን አብርሃ ወአጽብሃ የሚታሰቡበት ቀን ነው። በዚህ ቀን ባለው ጸሎተ ቅዳሴ ዲያቆኑ የሚሰብከው ምስባክ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ የምድር ነገሥታት ለእግዚአብሔር ተቀኙ፣ ለጌታም ዘምሩ የሚል ነው። መጽሐፍ ቅዱስ ታሪክ ያለበት መጽሐፍ ነው። ምድራውያን ሰዎች የታሪክ ባለቤት ሕዝብ ነው ብለው ያምናሉ። መንፈሳውያን ሰዎች ግን የታሪክ ባለቤት እግዚአብሔር መሆኑን ይቀበላሉ። ታሪክ የምንለው ነገር
እግዚአብሔር በትውልድ ውስጥ ራሱን እንዴት እንደገለጠ የምንማርበት ነው። እግዚአብሔር አምላክ ራሱን ካልገለጠ በቀር ትውልድ ሊያውቀው አይችልም። ምክንያቱም በምርመራ የማይደረስበት ረቂቅ አምላክ ስለሆነ ነው። እግዚአብሔር በአስተርእዮ አማካኝነት፣ እግዚአብሔር በነቢያት አማካኝነት፣ እግዚአብሔር በመጻሕፍት አማካኝነት፣ እግዚአብሔር በተፈጥሮ አማካኝነት፣ እግዚአብሔር በተአምራት አማካኝነት ራሱን ለትውልድ ይገልጻል። ታሪክ የእግዚአብሔር የአስተርእዮ መድረክ ነው። ታሪክ የእግዚአብሔር የመገለጡ አውደ ምሕረት ነው። በታሪክ ውስጥ እግዚአብሔርን የሚመለከት የእግዚአብሔር ሰው ነው። የእግዚአብሔር ሰዎች በታሪክ ውስጥ እግዚአብሔርን ማየት ይችላሉ። መጽሐፍ ቅዱስን ከፋፍለን ስናጠና በብሉይም በአዲስም የታሪክ መጻሕፍት ብለን እምናጠናቸው አሉ። ስለዚህ መጽሐፍ ቅዱስ ታሪክን የሚያከብር የታሪክ መጽሐፍ ነው። ዛሬ ስለ አብርሃና ወአጽብሃ ስለ አብርሃ ወአጽብሃ ስለ አብርሃና አጽብሃ ስንነጋገር መጽሐፍ ቅዱስ ታሪክን የሚያከብር መሆኑን በማወቃችን በመገንዘባችን ነው። ስለ ታሪክ በዚህ ዓለም ላይ ያሉ ሰዎች ብዙ ፍልስፍናዎችን አሰምተዋል። አንዳንድ ሰዎች እንደተናገሩት ከታሪክ የምንማረው ነገር ከታሪክ አለመማራችን ነው ብለዋል። ታሪክ ወደ ኋላ ከልሰን ባንኖረውም ለዛሬ ኑሯችን ግን መሰረት ነው። ዛሬ ትላንትና አላት ስንል ታሪክ አላት ማለታችን ነው። ታሪክን ማወቅ ለአንድ የነገረ መለኮት ተማሪ ወሳኝ ነው። የቤተ ክርስቲያን ታሪክ ብለን ስናነሳ የእግዚአብሔር መንግሥት ታሪክ በምድር ላይ ማለታችን ነው። ከጊዜ ውጭ የሆነው እግዚአብሔር በተዋህዶ ምስጢር አማካኝነት በጊዜ ውስጥ ተሳትፏል። ስለዚህ ዘመን የማይቆጠርለት አምላክ ወልደ አምላክ ዘመን ተቆጥሮለታል። ታሪክ በሰው ልጆች ኃጢአት ብዙ ስብራትን ያስተናገደ ገጽ ቢሆንም በታሪካችን ውስጥ በገባው በኢየሱስ ክርስቶስ አማካኝነት ታሪካችን ቅዱስ እውነትም አለው። ይልቁንም ዘመናችንን የምንጠራው ዓመተ ምሕረት፣ ዓመተ እግዚ፣ የጌታ ዓመት፣ የመጎብኘት ወራት ብለን ነው የምንጠራው። ክፉ ታሪካችን ሁሉ በጌታችን በኢየሱስ ክርስቶስ የታሪካችን አባልነት ተቀድሷል። ስለዚህ ታሪክ ብለን ስናነሳ የሰው ታሪክና የእግዚአብሔር ታሪክ ማለታችን ነው። በምድር ላይ የእግዚአብሔር ታሪክ አለ። ለምን ስንል በታሪካችን ውስጥ እግዚአብሔር ራሱን ተሳታፊ አድርጓል። እግዚአብሔር ራሱን ተሳታፊ ያደረገው በተአምራት በትምህርት አይደለም። ሥጋ በመልበስ ዘመን የማይቆጠርለት አምላክ ዘመን ተቆጥሮለት ነው። ሁሉ የሚደንቀው ለማቱሳላ 969 ዓመት የሰጠ ጌታ በዚህ ምድር ላይ 33 ዓመት ከሶስት ወር ነው የኖረው። 33 ዓመት ከሶስት ወር የጌታችን የኢየሱስ ክርስቶስ ዓመተ ሥጋዌ መዋዕለ ሥጋዌ ነው። ሥጋዌው በትንሣኤና በእርገቱ ያበቃ አይደለም። አሁንም በሰማይ ቀጥሏል። ጌታችን ኢየሱስ ክርስቶስ በምድር ላይ 33 ዓመት ከሶስት ወር በመኖር ፍጹሙ አምላክ ፍጹም ሰው በመሆን የታሪካችን ተጋሪ በመሆን ታሪካችንን ቀድሶታል።
ክብር ምስጋና ለርሱ ይሁን። ስለዚህ ታሪክ ስንል እግዚአብሔር ራሱን በትውልድ ውስጥ እንዴት እንደገለጠ የምንማርበት ነው። እግዚአብሔር ራሱን ከገለጠባቸው ሰዎች መካከል አብርሃም አጽባሃ ተጠቃሽ ናቸው። ሐዲስ ኪዳንን ስናነሳ ከሐዲስ ኪዳን የታሪክ መጻሕፍት አንዱ የሐዋርያት ሥራ ነው። ከሐዲስ ኪዳን የታሪክ መጻሕፍት አንዱ የሆነው የሐዋርያት ሥራ ዓላማው ምንድነው ስንል ወንጌል ከኢየሩሳሌም እስከ ሮም ድረስ እስከ ምድር ዳርቻ ድረስ እንዴት እንደተስፋፋ የሚናገር ነው። ባጭር ቋንቋ የሐዋርያት ሥራ ማለት ገድለ ሐዋርያት ማለት ነው። ግብረ መንፈስ ቅዱስ በሐዋርያት አገልግሎት ውስጥ የተገለጠበት ነው። ታሪክን ማወቅ፣ ታሪክን መተረክ ለእግዚአብሔር ሰው እጅግ አስፈላጊ ነገር ነው። ምክንያቱም እኛ የጀመርነው እውነት የለም፣ እኛ የምናጠናቅቀውም የስብከተ ወንጌል ጉዞ የለም። ሌሎች ጀምረውታል፣ እኛ እልፍ እናደርገዋለን። የዱላ ቅብብሎሹ እስከ ዕለተ ምጽአት ድረስ ይሄዳል። አዎ እግዚአብሔር በታናናሽ ሰዎች ብቻ ሳይሆን እግዚአብሔር በታላላቅ ሰዎችም ሰርቷል። የጥንቱ የወንጌልን አካሄድ ስንመለከተው ነገሥታትን ጭምር ዓላማ ያደረገ ነበረ። ስለዚህ አብርሃና አጽብሃ ክርስቲያን ሆኑ። የዛሬ ወንጌላችን ነገሥታት ጋር ሲደርስ ፖለቲካ የሚያወራ ለድሃ ግን መጽናኛ ነው ተብሎ የሚዘራ ነው። አባቶቻችን የወንጌል አገልጋዮች ለሀገር መሪዎች ወንጌል ያስፈልጋቸዋል ብለው አስበው ያውቃሉ ወይ? መድረኩ ቢሰጠንም ወንጌል ለመናገር ያፈርንበት ዘመን ነው። አዎ የሐዋርያት ሥራን ስንመለከት ቀዳሜ ሰማዕት እስጢፋኖስን እናገኛለን። እስጢፋኖስን የምናውቀው በታሪክ ትረካው ነው። የሐዋርያት ሥራ ምዕራፍ ሰባትን ስታነቡ እስጢፋኖስ ረጅም የሆነ የእግዚአብሔር መንግሥትን ታሪክ ከአብርሃም አንስቶ ተረከ። ክርስቶስ ጋር ሲደርስ በድንጋይ ተወግሮ ሞተ። ታሪክ ክርስቶስን ለዓለም የምናስተዋውቅበት የማስተማሪያ ዘዴያችንም ነው። ልብ አድርጉ፣ በታሪክ ውስጥ ከምንማራቸው ነገሮች አንዱ ለወንጌል የተከፈለውን ዋጋ ነው። ወንጌል በዋጋ እዚህ ደርሳለች፣ በዋጋም ነገ ላይ እልፍ ትላለች። ያለ ዋጋ እንኳን አማኝን ልጅ ማፍራት አይቻልም። በስጋ የወለድናቸውን እንኳ ለቁም ነገር የምናበቃው ዋጋ ከፍለን ነው። እኛ ሞተን ነው እነሱን የምናኖረው። እኛ ጠቁረን ነው እነሱን የምናቀላው። እኛ ጎንበስ ብለን ነው እነሱን ቀና የምናደርገው። ለእግዚአብሔር መንግሥት ሰውን መውለድ የምጥምጥ አለው፣ ፍሬውም ዘላለማዊ ነው። ሐዋርያው ቅዱስ ጳውሎስን ሁላችን እናውቃለን። በሐዋርያት ሥራ በምዕራፍ 22 ላይ ታሪኩን በመጥቀስ ታሪኩን በረጅሙ በመተንተን እግዚአብሔር እንዴት እንዳዳነው ለወንጌል ምርጥ ዕቃ እንዳደረገው ይናገራል። ካከበራችሁት በሁላችሁም ቤት ታሪክ አለ። ካከበራችሁት በእናንተ ታሪክ ውስጥም እግዚአብሔር እጁን ዘርግቷል። ታሪካቸውን የሚጽፉ ሰዎች ካያችሁ ታሪካቸውን ያከበሩ ሰዎች ናቸው። እያንዳንዱ ሰው ታሪክ አለው። በእያንዳንዱ ሰው ታሪክ ውስጥ የመለኮት አሻራ አለ።
ሐዋርያው ቅዱስ ጳውሎስ ካሳዳጅነት ወደ ወንጌላዊነት ከገዳይነት ወደ መስዋዕትነት እንዴት እንደተሸጋገረ ከመስቀል አሸካሚነት ወደ መስቀል ተሸካሚነት እንዴት እንደደረሰ ይተርካል። እግዚአብሔር ታሪካችሁን ይቅር ካለው እንዲህ ነበርኩ ብሎ መናገር ያሳፍራል። አብርሃ አጽብሃ አብርሃ ወአጽብሃ ታሪካቸውን በወንጌል ቀድሰው ያለፉ ኢትዮጵያውያን ነገስታት ናቸው። እንደዚህ ያሉ ነገስታት የሚናፍቁን ዘመን ነው። በመድራችን ላይ እግዚአብሔር የለም ብለው እግዚአብሔርን ክደው ያስካዱ ነገስታት ተነስተዋል። አብርሃ ወአጽብሃ ደግሞ ወንጌልን ለመስበክ ከላይ ከአክሱም እስከ ታች የኢትዮጵያ ጥግ ድረስ የደከሙ ስሙ ነገስታት ቢባሉም ወንጌላውያን የነበሩ ሰዎች ናቸው። ባጭር ቋንቋ አብርሃ ወአጽብሃ ክርስቲያን ነበሩ። አንድ ሊቀ ጳጳስ ስንነጋገር ቤተ ክርስቲያንን ስለሚያውኩ ወጣትና ጎልማሳንን ስለሚሉ ስለ አንዳንድ ሰዎች ስናወራ ምን አሉ? እነኚህ ሰዎች አሉ ጀግና እንዳንላቸው በእኛ ቀሚስ ውስጥ ነው ያሉት። ፖለቲከኛ እንዳንላቸው በሐሳብ ልዩነት አያምኑም። ክርስቲያን እንዳንላቸው ወንድሜ ይዳን አይሉም አሉ። ክርስቲያን ማለት ትርጉሙ ገባችሁ? ወንድሜ ይዳን የሚል ነው። ክርስቲያንነት ኢትዮጵያዊነት እንደሚለው እንዲሁ የሚለጠፍብን ብቻ አይደለም። ክርስቲያንነት ምርጫ ነው። ክርስቲያንነት ኑሮ ነው። ክርስቲያንነት ወንድሜ ይዳን ማለት ነው። አብርሃ ወአጽብሃ ወንጌል በውስጣቸው የነበረ ቅዱሳን ነገስታት ናቸው። በኢትዮጵያ ታሪክ ውስጥ የቅዱስነት ማዕረግ ካገኙ ነገስታት ቀዳሚዎቹ አብርሃ ወአጽብሃ ናቸው። ጥቅምት 4 ቀን በዚህ ቀን ቤተ ክርስቲያን እነዚህን ቅዱሳን ነገስታት ታስባቸዋለች። ስለዚህ ዲያቆኑ አደባባይ ወጥቶ መስቀሉን ይዞ ምስባኩን ሲሰብክ ኢትዮጵያ ታበጽደው ያሃብ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ የምድር ነገስታት ለእግዚአብሔር ተቀኙ ለጌታም ዘምሩ ይላል። ከዳዊት መዝሙር መዝሙር 67 ቁጥር 31 ጠቅሶ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ዝማሬ ለአብርሃ ወአጽብሃ የመታሰቢያ ቀን ለምን ተዘመረ? ኢትዮጵያ እጆቿን የምትዘረጋው ወንጌል ለመቀበል ስለሆነ ነው። እጅ መዘርጋት ማለት ሌላ አይደለም፣ ክርስትናን ለመቀበል ነው። እጅ መዘርጋት ማለት ሌላ አይደለም፣ የክርስቶስን መድኃኒትነት ለማመን ነው። እጅ መዘርጋት ማለት ሌላ አይደለም፣ በቅድስት ሥላሴ ስም ለመጠመቅ ነው። እጅ መዘርጋት ሌላ አይደለም፣ ወንጌልን ማስፋፋት ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይሄ ተስፋ ቃል ነው። ይሄ ትንቢት ቃል ነው። ይሄ ቃል የተፈጸመው መቼ ነው? አብርሃ ወአጽብሃ ክርስትናን ተቀብለው ስማቸውና ታሪካቸው በተለወጠ ጊዜ ነው። ክብር ምስጋና ለእግዚአብሔር ይሁን። የምድር ነገስታት እነኛ አብርሃ ወአጽብሃ የምድር ነገስታት ለእግዚአብሔር ተቀኙ ለጌታ ዘምሩ ተብሎላቸዋል። ለምን? ክርስቶስ መድኃኒትን አግኝተዋልና። ለምን? ለሕዝባቸው የመዳን ምክንያት ሆነዋልና። ለምን? አብያተ መንግስታትን ሳይሆን አብያተ ክርስቲያናትን ለማነጽ ንብረታቸውን ሕይወታቸውን ገብረዋልና። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አዎ ኢትዮጵያ እጆቿን የምትዘረጋበት ዓላማው
ወንጌልን ለመቀበል ነው። ወንጌልን ከተቀበሉ ቀዳማውያን ሀገሮች የመጀመሪያ ተርታ ላይ ያለችው ኢትዮጵያ ናት። ኢትዮጵያ በኢትዮጵያዊው ጃንደረባ አማካኝነት በ34 ዓመተ ምህረት ወንጌል ተቀብላለች። ሀገራችን ኢትዮጵያ ከእግዚአብሔር ገበታ ተነጥላ አታውቅም። በንግሥተ ሳባ የእግዚአብሔር ጥበብ በሰለሞን ላይ እንዴት እንደተገለጠ ለማየት ወደ ኢየሩሳሌም ገስግሳ ነበረ። አምልኮተ ኦሪትንና መጻሕፍተ ኦሪትን ይዛ ተመለሰች። በኢትዮጵያዊው ጃንደረባ አማካኝነት ኢየሩሳሌም ሰግዶ ሲመለስ አዲስ ኪዳንን ይዞ ተመለሰ። እግዚአብሔር ሀገራችን ኢትዮጵያን ከሁለቱ ኪዳናት ውጭ አላደረጋትም። በሕገ ልቡና እነ መልከ ጼዴቅ እነ ዮቶር፣ በሕገ ኦሪት እነ ንግሥተ ሳባ፣ በሕገ አዲስ እነ ኢትዮጵያዊው ጃንደረባ ለዚች ምድር ነገረ እግዚአብሔርን አምጥተዋል። ስለ እነዚህ ሁሉ አባቶች እግዚአብሔር ይመስገን። ይህንን ስናስብ፣ ይህንን ስናስተነትን ዛሬ ምን ሆነናል እንድንል ነው። ምክንያቱም ታሪክ ራሳችንን የምናይበት መስታወት ሲሆን ታሪክ ይጠቅመናል። ታሪክ ቁጭትን ከቀሰቀሰብን፣ ቅንዓትን ካሳደረብን ከእግዚአብሔር ጋር ያገናኘናል። እግዚአብሔር በቀዝቃዛነት አይገኝም። መንፈሰ ቀዝቃዛ ሰው እግዚአብሔርንና የእግዚአብሔርን ነገር ሊያገኝ አይችልም። ውስጡ ትኩስ የሆነ የእግዚአብሔር ነገር የሚያቃጥለው ሰው እሱ ለእግዚአብሔር አፍ ሆኖ ይፈርዳል። ኤልያስ ቀናተኛውን አስቡት። 3 ዓመት ከመንፈቅ ሰማይ ይለጉሟል። ምድርን ገዝቷል። እግዚአብሔር ከቃሉ ጋር ተስማምቷል። ቀናተኛ ስንሆን አፈ እግዚአብሔር እንሆናለን። ሙሴ ቀናተኛ ነበረ። ባህር ከፍሎ መና አውርዶ ውሃ ካለት ላይ አፍልቆ የሚያኖር እግዚአብሔር እንዴት ይቀዳል የሚል ነበረ። የድንጋይ ጽላቶች ከእጁ ላይ ወድቀው እስኪሰበሩ ድረስ ሙሴ ቀናተኛ ነበረ። በቀናተኛው በሙሴ ላይ የእግዚአብሔር ክብር ተገለጠ። መልአኩ ቅዱስ ገብርኤል ቀናተኛ መልአክ ነው። ብስራትን እንዲሰብክ ነው ወደ ዘካርያስ የተላከው። እንዴት እግዚአብሔር አማን አማን ብሎ የላከውን ነገር እንዴት ይጠራጠራል ብሎ ይሄ ነገርኩ እስከሚሆን ድረስ ዲዳ ትሆናለህ አለው። እግዚአብሔር ከቀናተኞች አፍ ጋር ይስማማል። ለክብራቸው ሳይሆን ለእግዚአብሔር ክብር ብለው ባደረጉት ነገር ላይ እግዚአብሔር ማኅተም ያሳርፋል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ዛሬ ኢትዮጵያ እጆቿን የምትዘረጋው ወደ ማን ነው? ለብዙ ዘመን ወደ ምዕራባውያን ስንዘረጋ ኖረናል። አሁን ደግሞ ወደ ምስራቃውያን እንላለን። ምስራቅም አያድንም፣ ምዕራብም አያድንም። ኢትዮጵያ ተስፋዋ ያለው ከእግዚአብሔር ዘንድ ነው። እጆቿን ልትዘረጋ የሚገባት ወደ ሰማይ አምላክ ነው፣ ሁሉ ወደሚገኝበት አምላክ፣ አክብሮ ወደሚባርክ አምላክ፣ አክብሮ ወደሚሰጥ አምላክ እጆቿን መዘርጋት አለባት። ሁሉንም ርዕዮተ ዓለም ዓለም ይዞታል ብለን እንዳይቀርብን ብለን የጨበጥነው ሁሉ አጋደለን እንጂ ነፃ አላወጣንም። ርዕዮተ ዓለም ሁሉ አያድንም። የሚያድነው የክርስቶስ ወንጌል ብቻ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት ለእግዚአብሔር ተቀኙ፣ ለጌታም ዘምሩ። አዎ የምድር ነገሥታት ለአምልኮት ተጋብዘዋል። አንድ ቃል ላስታውሳችሁ፣ መዝሙር 121ን ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። ማን ነው የሚለው? ዳዊት ነው። ዳዊት ንጉሥ ነው። በአማረ ቤተ መንግሥት ውስጥ የሚኖር ነው።
የእግዚአብሔር ቤት በድንኳን ነው፣ የእሱ ቤት ደግሞ በጥሩብ ድንጋይ፣ የእሱ ቤት ደግሞ በዝሆን ጥርስ ያጌጠ፣ የእርሱ ቤት ደግሞ በሐር የተጨበጨበ፣ የእርሱ ቤት ደግሞ በእንቁ የተንቆጠቆጠ ነው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። የእግዚአብሔር ቤት ላዩ ሲታይ የተጎሳቆለ ነው፣ ውስጡ ግን ሕይወት የሚሰጥ ነው። ካማረ ቤተ መንግሥት የእግዚአብሔር ድንኳን ይበልጣል። ካማረው ቤታችን የእግዚአብሔር ደሳሳ ጎጆ ይበልጣል። ያማረው ቤት የሚቆመው በድንኳኑ የእግዚአብሔር ቤት ነው። ወገኖቼ የእግዚአብሔርን ቤት ማቆም ያለብን የእኛ ቤት እንዲቆም ነው። የእግዚአብሔርን አገልግሎት ማጽናት ያለብን የእኛ ኑሮ እንዲጸና ነው። የእግዚአብሔር ደጅ ሲዘጋ የእኛ ደጅ ይዘጋል። የእግዚአብሔርን ቤተ መቅደስ የሚያፈርስ ነው የሚለው አይደለም? ድንጋይ ይዞ ማፍረስ ይመስላችኋል? ድጅኖ ይዞ ማፍረስ ይመስላችኋል? ዶማ ይዞ ማፍረስ ይመስላችኋል? ድማሚት ይዞ ማፍረስ ይመስላችኋል? እግዚአብሔርን ለእግዚአብሔር አለመስጠት እሱም የእግዚአብሔርን ቤት ማፍረስ ነው። ወንጌል እንዳይስፋፋ አገልጋይ እንጀራ በልቶ እንዳይሰብክ ማድረግም የእግዚአብሔርን ቤት ማፍረስ ነው። የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱን ያፈርሰዋል ነው የሚለው። እንክባለን ይናዳል፣ እንክባለን ይናዳል። ምክንያቱም የእግዚአብሔር ቤት ፈርሷል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ነቢዩ ዳዊት ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። ለካ ቤተ መንግሥት ደጃፍ ላይ መጥተው አንዳንድ ሽማግሌዎች፣ ፈሪሃ እግዚአብሔር ያላቸው ጎልማሶች እባካችሁ ንጉሡን ጥሩት ወደ እግዚአብሔር ቤት እንሂድ ብለው ወታደር ይልካሉ። ይህንን ዜና ሲሰማ ዳዊት ደስ ይለው ነበረ። መንፈሳዊ ቀጠሮቻችን ሲደርሱ ቁርጠት ነው የሚይዘን፣ ቁርጥ ሀሳብ ነው የሚያድርብን። ወገኖቼ ልባችን እኮ ይዋልላል። የቱን ላስቀድም ምርጫ ውስጥ እንገባለን? አንዳንድ ሰው የጀመረውን ፊልም ለመጨረስ ብሎ ከእግዚአብሔር ቤት ይርቃል፣ ከቅዳሴ ይታጎላል፣ ከቃለ እግዚአብሔር ይታጎላል። አዎ ቤተ መንግሥትም ቢሆን ያለ እግዚአብሔር ቃል ደስታ የለው። ንጉሥነትም ቢሆን ያለ እግዚአብሔር ልጅነት ተድላ የለውም። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እዚሁ አገራችን የተቀመጡ ወንጌል ይዘናል ብለው የሚናገሩ ይሄ ቃል ለኢትዮጵያ አይደለም ለሱዳን ነው ይላሉ። እንዴት ሰው ራሱን ያሳንሳል? እንዴት ከእግዚአብሔር መዝገብ ሰው ራሱን ይፍቃል? እንዴት ተከብሮ የተነገረልንን ቃል የኔ ቃል አይደለም እንዴት ይላል? በምዕራባውያን የተሰበከው ወንጌል የማንነት ነውጥ ያለበት ነው። ዛሬ ኢትዮጵያ ውስጥ የምታዩት እያንዳንዱ የዘረኝነት እሳት ሚስዮናውያን ጥለውት የሄዱት ነው። ዛሬ አፍሪካ ያለችበት ማጥ ከፊት ወንጌልን ከኋላ የጦር ኃይል አስከትለው ቅኝ ገዝተው በአካል ወጥተው አሁንም በመንፈስ ተቆራኝተውት ያሉት ጠባሳ ነው። ንጹሕ ወንጌል የሰበኩ አብርሃ ወአጽብሃ በእውነት የተባረኩ ናቸው። ወንጌልን ለወንጌል ዓላማ ብቻ መጠቀም መባረክ ነው ወገኖቼ። ወንጌልን ለፖለቲካ፣ ወንጌልን ለንግድ፣ ወንጌልን ለክብር ሳይሆን ወንጌልን ለወንጌል ብቻ፣ ወንጌልን ለዝና ሳይሆን ወንጌልን ለወንጌል ብቻ። ዛሬ እኮ በበሽተኞች ሳይቀር በአይምሮ ህሙማን ሳይቀር የራሳችንን ዝና ለመካብ እየተጨነቅን ነው ያለ ነው። ቪዲዮ ካልመጣ የማይፈውስ ብዙ ፈዋሽ አለ። ቀራጭ ካልመጣ ወንጌሉን ስናነበው ጌታ ከፈወሰ በኋላ ለማንም እንዳይናገሩ አዘዘ እኮ ነው የሚለው። ኬት አምጥተ ነው ወገኖቼ ዓለም ሁሉ ይስማልኝ የምንለው? ፈውስ ሸቀጥ የሆነበት የእኛ ዘመን ነው። ወንጌል ሸቀጥ የሆነበት የእኛ ዘመን ነው። የአምልኮ መልክ አላቸው ኃይሉን ግን ክደዋል የሚለው ቃል የተፈጸመው በእኛ ዘመን ነው።
አዎ በኢትዮጵያ ወንጌል ሲሰበክ እንሰማለን። ወንጌል በኢትዮጵያ እንደተደፈረው ቤትም አልተደፈረም። ፈርሃ እግዚአብሔርን ያጣ ትውልድ እየመጣ ነው ያለው። ትላንት እግዚአብሔር የለም ብለው ክደው ያስቃዱ ሰዎች ዛሬ አለ ሲሉም አላማረባቸው። አለ የሚሉትም አለሁ ለማለት ነው። አለ የምንለው አለሁ ለማለት ከሆነ ከንቱ ነው። አለ የምንለው ራሳችንን ለመካድ ከሆነ በረከት ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገስታት ለእግዚአብሔር ተቀኙ፣ ለጌታም ዘምሩ። በእውነት ምድርን የሚመሩ መሪዎች ለእግዚአብሔር ቢቀኙ ቢገዙ ለእግዚአብሔር ቢዘምሩ አሁን በምድር ላይ የምናየው መዓት አይኖርም ነበረ። ወገኖቼ ሰው የሚበድለው በአቅሙ መጠን ነው። አንድ ንጉሥ የሚበድለው በአቅሙ መጠን ነው። የአንድ ንጉሥ በደል 100-200 ሚሊዮን ሕዝብን ሊያራቁት ይችላል። የምድር ነገሥታት እግዚአብሔርን እንዲያውቁ ለጌታ እንዲሰግዱ በእውነት መጸለይ ያለብን። አንድ ቀን መጠየቃችን አይቀርም ብለው መጽሐፍ ቅዱስን ያጠናሉ የምድር ነገሥታት። እነሱን አይደለም የምንፈልገው፣ መጽሐፍ ቅዱስን የሚኖሩ። መጽሐፍ ቅዱስን ለመመለሻ ሳይሆን መጽሐፍ ቅዱስን ለሕይወት መልሳቸው የሚያጠኑ የምድር ነገሥታት ያስፈልጉናል። መጽሐፍ ቅዱስማ ብዙ የብልጠት ጓደኞች አሉት። አንድ ሰው ሲነግረኝ ሁለተኛ ዲግሪን ሲሰራ ሐዲስ ኪዳን እንዲገባኝ አድርጎ ያስተማረኝ ሰው የነገረ መለኮት አስተማሪ ነው፣ እስላም ነው አለኝ። አርባር ወጥቶ ሶላቱን ሰግዶ ነው የሚመለሰው። ሐዲስ ኪዳን ማለት ምን ማለት መሆኑ እንዲገባኝ ውስጤ እንዲዋሃድ ያደረገኝ እሱ ነው አለ። ግን እሱ አላመነም። እንደዚህም አድርገው መጽሐፍ ቅዱስን የሚያጠኑ አሉ። መጽሐፍ ቅዱስ ሕይወታቸው የሆነላቸው ሰዎች ያስፈልጋሉ። ነገስታት ያስፈልጋሉ። አዎ አብርሃ ወአጽብሃ ደጋግ ነገስታት ናቸው። በእውነት ስለ ክፉ ነገስታት ነው ብዙ ዘመን ስንሰማ ይኖር ነው። ስለ ነፈርዖን ነው ነገስታት ትዝ ሲሉን። ነገስታትን ስናስታውስ ናቡከደነጾር፣ እነ ኔሮን፣ እነ ናፖሊዮን ነው ትዝ የሚሉን። ደጋግ ነገስታትም በምድር ላይ ነበሩ። እግዚአብሔር በነገስታትም ራሱን ገልጧል። እግዚአብሔር በቤተ መንግስትም ራሱን ገልጧል። ዛሬም እግዚአብሔር ይሰራል። የጌታ ቀን ተብላ ክርስቲያኖች ሁሉ እግዚአብሔርን የሚያከብሩባት የሚሰባሰቡባት የህብረት ቀናቸው ዕለተ እሁድ በአዋጅ የዓለም ሁሉ የእረፍት ቀን የአምልኮ ቀን እንድትሆን የወሰነው ንጉሥ ቆስጠንጢኖስ ነው። ወገኖቼ ምድራውያን ነገስታት ዛሬም እንኳ ሃይማኖት የሌላቸው የሰንበትን ቀን አክብረውልን እኛ እናከብረው። ዓለም በቀን መቁጠሪያዋ ዘግታልን የእረፍት ቀን ነው ብላን እኛ እግዚአብሔርን እያመለክንበት አይደለም። የክርስቲያን ውርደት የሚጀምረው በክርስቲያን ሰንበት እቤቱ ሲገላበጥ ሲውል ነው። እግዚአብሔርን ለእግዚአብሔር መስጠት አስራት ነው። ቀን ለሰጠ ጌታ ቀን መስጠት። ገንዘቡ እንዲባረክ ገንዘብ እንሰጣለን። ቀን እንዲጨምር ቀኑ እንዲባረክ ቀናችንን መስጠት አለብን። ኪንግ ጀምስ እያልን የምንጠራው መጽሐፍ ቅዱስ ነገስታት ናቸው ያስተረጎሙት። የቀዳማዊ ኃይለ ሥላሴ ትርጉም የምንለው መጽሐፍ ቅዱስ ቀዳማዊ ኃይለ ሥላሴ ብዙ ዋጋ ከፍሎ ያስተረጎሙት ነው። ነገስታት ለቤተ ክርስቲያን በረከትም ናቸው። እግዚአብሔርን ሲያገኙ፣ ወደ ወንጌል ሲጠጉ፣ ሕይወታቸው ሲሰበር ለዘመናት በረከት ይሆናሉ። 1600 ዓመታት ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የግብፅ የመንበር ጥገኛ ነበረች። የመጀመሪያው ፓትርያርክ በ1951 ዓመተ ምሕረት የተሾሙት ብፁዕ ወቅዱስ አቡነ ባስልዮስ ናቸው። ይሄ መንበር እንዲመለስ ያደረጉ ቀዳማዊ ኃይለ ሥላሴ ናቸው። ትልቅ ስራ ሰርተዋል። የቀዳማዊ ኃይለ ሥላሴ ትርጉም የምንለው የ1947ቱ መጽሐፍ ቅዱስ በ1954 ዓመተ ምሕረት በሀገራችን ያሉ ሌሎች እምነት ተከታዮች
ፕሮቴስታንቱ 66ቱን ወስደን እናሳተመው በትርጉሙ እንስማማለን አሉ። ተፈቀደላቸው 66 አተመ። እሱን መጽሐፍ ቅዱስ ይዘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን አትቀበልም ይላሉ። ራሷ ባስተረጎመችው አስፈቅደው ባሳተሙት መጽሐፍ ይሄንን እንኳን የሚናገር የሚያስረዳ የለም። አዎ የኢትዮጵያ ቤተክርስቲያን በነኚ ነገስታት ተጠቅማለች፣ በነኚ ነገስታት ተባርካለች። እነኚ ነገስታት ምድራዊው ትውልድ ምድራዊው መንግስት ስማቸውን ሲደመስስ ቤተክርስቲያን ግን ታስባቸዋለች። ሰው ታሪኩ ተዘክሮ እንዲኖርለት ከፈለገ ለቤተክርስቲያን ነው ማድረግ ያለበት። ቤተክርስቲያን በልታ አትክድም፣ የመለኮት አደራ አለባት። አዎ በምድር ላይ መልካም ያደረጉ ነገስታት አሉ፣ ስለነሱ እግዚአብሔር ይመስገን። ዛሬም ልንጸልይላቸው ይገባል። የነሱ ስራ ለትውልድ ይጠቅማል፣ ለታሪክ ይጠቅማል፣ ለዘመናት ይዘልቃል። ሰው በአቅሙ ልክ በረከት ሊያመጣ ይችላል። አብርሃ ወአጽብሃ አባታቸው ታዜር ተብሎ ይጠራል፣ እናታቸው ደግሞ ሶፊያ ተብላ ትጠራለች። ሶፊያ አህየዋ ጌታ አዳናት ተብሎ ኋላ የክርስትና ስም ወጥቶላታል። ክርስትናን ከተቀበለች በኋላ ልብ አድርጉ፣ በኢትዮጵያዊ ጃንደረባ የገባው ክርስትና ህዝባዊ ሃይማኖት ሆኖ ሲኖር በፍሬምናጦስ ወይም በአባ ሰላማ ከሳቴ ብርሃን አማካኝነት የቤተ መንግስት ሃይማኖት ሆነ። በዚህ ጊዜ በአንድነት የነገሱ ኢዛናና ሳይዛና ክርስትናን ከተቀበሉ በኋላ አብርሃ ወአጽብሃ ተባሉ። ኢዛና አብርሃ ተባለ፣ ሳይዛና አጽብሃ ተባለ። አብርሃ አበራ፣ አበራላቸው፣ የወንጌልን ጮራ ፈነጠቀላቸው ማለት ነው። ስለ ወንጌል ተጋድለዋቸው የወጣላቸው ስም ነው። አጽብሃ አነጋ ማለት ነው። ጨለማው ተወግዶ የወንጌል ብርሃን በምድሪቱ በኢትዮጵያ ላይ እንዲመጣ አደረገ ማለት ነው። አዎ ለአባ ፍሬምናጦስ አባ ሰላማ ከሳቴ ብርሃን አባ በአባትነቱ የኢትዮጵያ ሕዝብ ያወጣለት ስም ነው። ሰላማ የሰላም ወንጌል በማምጣቱ ከሳቴ ብርሃን ብርሃን ገላጭ ወንጌልን በምድር ላይ በመስበኩ የወጣለት ስም ነው። ኢትዮጵያ ወንጌል ለሰበኳት እንዲህ አይነት የሙገሳ ስም የምትሰጥ ናት። ዛሬ ወንጌል ለሰበከ ስሙ ይጠፋል፣ ይጠለሻል። የቀደሙት አባቶቻችን አባ ሰላማ ከሳቴ ብርሃን ብለው ሰይመዋል። ከአባቶቻችን ልጅነት እየወደቅን ነው ያለ ነው። ወገኖቼ እግዚአብሔርን ስንከስር ቅዱሳንንም እንከስራለን። ወንጌልን ስንከስር ታሪክንም እንከስራለን። አብርሃ ወአጽብሃ ለ15 ዓመታት ያህል በአንድ ዙፋን ተቀምጠው አብረውን የገዙት ከ15 ዓመታት በኋላ ለአገዛዝ እንዲመቻቸው ተስማምተው ዕጣ አውጥተው አብርሃ በአክሱም አጽብሃ ደግሞ በሸዋ መናገሻ ከተማውን ኤረር ኤረር ሲባል ትሰማላችሁ። ኤረር ኢዮር ኤረር ራማን ሌለ የመላእክት ከተማ ኤረር መናገሻ ከተማውን አድርጎ የደቡብ ኢትዮጵያን መግዛት ጀምረዋል። አብርሃ ወአጽብሃ በምድር ላይ በአንድ ዙፋን ተቀምጠው የገዙ ሁለት ወንድማማቾች ናቸው። ክርስትና ሲገባን ስልጣን ምድራዊ ኃይል ትንሽ ይሆንብናል። ዳግማዊ ቆስጠንጢኖስ የሚባል ኋላ በአርዮሳዊ መንፈስ የተያዘ ሰው አንድ ደብዳቤ ጽፎላቸው ነበረ፣ አትናቴዎስን እንዲያወግዙ። አትናቴዎስን ከዙፋን አሳዶ አርዮሳዊ ጳጳስ አንግሶ ነበረ፣ በመንበር አስቀምጦ ነበረ። በፍቅር በአንድ መንበር ላይ የተቀመጣችሁ ተወዳጅ ነገስታት ብሎ ነው የጻፈላቸው።
እነሱ ግን የኒቅያውን ጉባኤ ስለሚያምኑ ወልድ ፍጡር ነው ሳይሆን ወልድ አምላክ ነው ብለው የሚያምኑ ስለነበሩ ያንን አልተቀበሉም። ማስጠንቀቂያም ነበረው። ዓለምን ከሚገዛ ከሮማ መንግስት የመጣ ነበር። አልተቀበሉም። ማስፈራራትን ሁሉ ስለ እውነት ሲሉ ዝቅ አድርገዋል። አብርሃም አጽብሃ በኢትዮጵያ ውስጥ ያሰሯቸው እውቅ አብያተ ክርስቲያናት አሁንም እንደገነኑ ያሉት በጥቂቱ ብጠራላችሁ አምስት መጥራት እንችላለን። የመጀመሪያው በስማቸው የተጠራው በኢትዮጵያ ታሪክ ውስጥ ቀዳሚ የሆነው የመጀመሪያው ቤተ ክርስቲያን ውቅር መቅደስ የሆነው አብርሃ ወአጽብሃ የሚባለው ውቅሮ በሚባል ከተማ የሚገኝ ነው። በትግራይ ክፍለ ሀገር ውቅሮ በሚባል ከተማ የሚገኝ ፍልፍል ቤተ ክርስቲያን ነው። ያንን ቤተ ክርስቲያን ባያችሁ ጊዜ መነሻችሁን ታያላችሁ። ልዩ ስሜት በውስጣችሁ ይጫራል። ጥንታዊ ቀዳማዊ የሆነ ቤተ ክርስቲያን ነው። ሁለተኛው ጣና ቂርቆስና መርጡ ለማርያም አብርሃ ወአጽብሃ ያሰሩት ነው። ከአባ ፍሬምናጦስ ጋር በመሆን ከአባ ሰላማ ጋር በመሆን ወንጌል ይሰብካሉ፣ ያስጠምቃሉ፣ ካህናት ይሾማሉ፣ ከዛ በኋላ ቤተ ክርስቲያናት ያንጻሉ። ሶስተኛ በአማራ ሳይንት ደግሞ ተድባበ ማርያም ብለን የምንጠራው ጥንታዊ ቤተ ክርስቲያን አማራ ሳይንት የምንለው ወደዚህ ወሎን ነው። አማራ ጋይንት ደግሞ የምንለው ጎንደርን ነው። አራተኛ በሸዋ ደግሞ ዋሻ ሚካኤል ተብሎ የሚጠራው አብርሃ ወአጽብሃ ያሰሩት ነው። አምስተኛ በጋሙ ጎፋ ብርብር ማርያም ብለን የምንጠራት አብርሃ ወአጽብሃ ያሰሯት ቤተ ክርስቲያን ናት። ወንጌል የት ደርሶ እንደነበር አስቡ። ይህንን ካነሳን ዘንድ አራት መናብርት እንደነበሩ ታሪክ ይነግረናል። መናብርቱን ደግሞ የሚመሩ የራሳቸው የሆነ የማዕረግ ስያሜ ነበራቸው። ለምሳሌ አክሱም ጽዮንን የሚያስተዳድረው የማዕረግ ስሙ ንቡረ እድ ነው። ንቡረ እድ ማለት እጅ በመጫን የከበረ የተሾመ ማለት ነው። የተድባበ ማርያም ደግሞ አለቃ ፓትርያርክ ተብሎ ነው የሚጠራው። ፓትርያርክ ማለት ምን ማለት ነው? ርዕሰ አበው፣ የአባቶች አለቃ ማለት ነው። የአባቶች አባት ማለት ነው። መርጡ ለማርያምን መርጦ ለማርያም መርጦ ለጽዮን መርጡ ለማርያምን ደግሞ የሚያስተዳድረው ርዕሰ ርዑሳን ተብሎ ይጠራል። የማዕረግ ስሙ ርዕሰ ርዑሳን። እነኚህ ጥንታውያን የሆኑ አብያተ ክርስቲያናት ናቸው። የጣና ቂርቆስ ደግሞ አለቃ ሊቀ ካህናት ተብሎ ይጠራል አስተዳዳሪው። እነኚህ በኢትዮጵያ የሚታወቁ ጥንታውያን መናብርት ናቸው። ቅዱስ ቤተ ክርስቲያን ለእነዚህ ባለውለታ ለሆኑ ለአብርሃና ወአጽብሃ ጥቅምት አራት ቀን መታሰቢያ ታደርጋለች። በዚህ ቀንም ምስባኳ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ነው። ስለዚህ ዛሬም ኢትዮጵያ እጆቿን ወደ እግዚአብሔር መዘርጋት አለባት። ለትውልድ ወንጌል ማስተማር አለባት። አድማ አያድንም፣ ጠብ ክርክር አያድንም። ወገኖቼ የሚያድነን ሰላማዊ ወንጌል ነው። በእውነት ወንጌል ለትውልድ እየሰበክን ነው ወይ ያለ ነው? ወንጌል ለትውልድ ከሰበክን ወንጌል ታሪክን ስምን ይለውጣል። ኢዛናን አብርሃ ያሰኛል። ሳይዛናን አጽብሃ ያሰኛል። ሶፊያን አህየዋ ጌታ አዳናት ያሰኛል። ሕይወት የሚለውጠው ወንጌል ስለ ኢትዮጵያ ፊደል ብዙ እናውቃለን። አፍሪካዊ ፊደል ነው። ብቸኛ የአፍሪካ ፊደል የኢትዮጵያ ፊደል ነው። ይሄን ፊደል ከፍሬምናጦስ ጋር ሆነው የቀረጹ አብርሃ ወአጽብሃ ናቸው። ጥንታዊው የሳባ ፊደል ግዕዝ ብቻ የመጀመሪያ ድምፅ ብቻ ነበረው። ከካዕብ እስከ ሳብ ድረስ ከሁለተኛው እስከ ሰባተኛው ድምፅ ሰጪ ድረስ ፊደል ቀርጸዋል። ዓላማው ለምን ይመስላችኋል? ወንጌልን ለመተርጎም፣ መጽሐፍ ቅዱስን ወደ ግዕዝ ለመተርጎም። ቤተ ክርስቲያን ለመጽሐፍ ቅዱስ ከነበራት ፍቅር የተነሳ ፊደል እስከ መቅረጽ አድርሷታል።
ዛሬ ይሄ ፊደል ሲታፈረበት ይሄ ፊደል ላንድ ጎሳ ሲሰጥ ሰማላችሁ ፍጹም ስተት ነው። ይሄ ፊደል የኢትዮጵያ ሀብት ነው። የጎሳ ሀብት አይደለም፣ የቤተ ክርስቲያንም ሀብት ነው። አዎ በዓለም ላይ ካሉ ጥንታውያን የመጽሐፍ ቅዱስ ትርጉሞች አንዱ የግዕዝ ትርጉም ነው። እዚህ ውስጥ አብርሃም አጽብሃ አሉበት። መጽሐፍ ቅዱስን በቋንቋችን የተረጎሙ ሰዎች ክብር ይገባቸዋል፣ ሊታሰቡ ይገባቸዋል። ወገኖቼ ብዙ ማለት እንችላለን። ከዚህ ውስጥ ምን እንማራለን? ሰባት ነገር ጠቅሰን እንፈጽማለን። የመጀመሪያው እጅን መዘርጋት ክርስትናን ለመቀበል መሆኑ ነው። አዎ ድህነታችን ቢወገድ ጥሩ ነው፣ ችግራችን ቢቀረፍ ጥሩ ነው። ይሄ ሁሉ ግን ያልፋል። የማያልፈውን የእግዚአብሔርን ዘላለማዊ መንግስት ማግኘት ግን ይበልጣል። ስለዚህ እጃችንን የምንዘረጋው ወንጌልን ለመቀበል ነው። ወንጌል በምድራችን ላይ እንግዳ አይደለም። ወንጌል ሰማርያ ሳይደርስ ከኢየሩሳሌም 60 ኪሎ ሜትር ሰማርያ ሳይደርስ ወንጌል ኢትዮጵያ ደርሷል፣ በኢትዮጵያዊ ጀንደረባ። ይህን ወንጌል ዛሬም ለትውልድ ማቀጣጠል አለብን። በሀገራችን ብዙ አምልኮ ባዕድን የሚከተሉ ሰዎች አሉ፣ ተፈጥሮን የሚያመልኩ ሰዎች አሉ፣ ይህ ክርስቲያን የሆኑ ሰዎች አሉ፣ መናፍቃን አሉ፣ ከሃዲያን አሉ። ወንጌል መነገር አለበት። አዲስ ትውልድ አለን፣ ወንጌል መነገር አለበት። ሁለተኛ ወንጌል ህይወት የሚለውጥ መሆኑን ነው። ኢዛናና ሳይዛና ጣዖት አምላኪ ነበሩ። ጣዖትን ጋሻ አድርገው የሚዘምቱ ነበሩ። ክርስትናን ከተቀበሉ በኋላ ግን የጦር ኃይላቸው ምልክት ያደረጉት መስቀልን ነው። በኃይለ እግዚእነ ኢየሱስ ክርስቶስ የሚል ጽሑፍ ያለበት ድል በክርስቶስ ነው። ወንጌል ህይወት ይለውጣል። ስማቸውን ታሪካቸውን የለወጠው። ሶስተኛ ከቤተ መንግስት የሚጀምር አገልግሎት ይሰፋል። ፍሬምናጦስ አገልግሎቱን ያቀለለለት ከአብርሃም አጽብሃ በመጀመሩ ነው። እነሱ ወንጌል ሲቀበሉ ህዝቡ አብሮ ተቀበለ። ነገስታቱ ለመስበክ ሲወርዱ ህዝቡ አብሮ። ወገኖች የነገስታት ተጽዕኖ ቀላል አይደለም። መጥረጊያ ይዘው ሲታዩ ሁሉ ሰው ቤቱን ያጸዳል። ሩጫ ሲጀምሩ ሁሉ ሰው፣ ዛፍ ሲተክሉ ሁሉ ሰው ይተክላል። የነገስታት ተጽዕኖ ቀላል አይደለም። እየተጠሉ እንኳን ተጽዕኖ ያሳድራሉ። ወንጌልን ቢቀበሉ ወንጌልን ቢሰብኩ ለብዙዎች መዳን ምክንያት ይሆናሉ። አዎ አባቶቻችን ቤተ መንግስት ሲሄዱ ወይም ደግሞ ሲጠሩም ሳይጠሩም ወንጌልን ለመሪዎች መንገር አለባቸው። በእውነት ያ ዘመን ወንጌልን ቀለል አድርጎ እንዲሰበክ ያደረገው ጳጳስና ንጉሥ በመስማማቱ ነው። ዛሬ ለእግዚአብሔር መንግስት ተስማምተዋል ወይ? አያችሁ፣ የትውልድን ጉዞ ወደ ኋላ እየጎተተው ያለው ጳጳስና ንጉሥ ሲቃረን ነው። አራተኛ ታላላቅ አስተዋጽኦ አድርገዋል። ክርስትና እንዲስፋፋ አድርገዋል። ቤተ ክርስቲያን በጥምቀት በቁርባን እንድትደራጅ ወይም ስርዓተ ቤተ ክርስቲያን እንዲፈጸም አድርገዋል። መጽሐፍ ቅዱስ እንዲተረጎም አድርገዋል። ትልቅ አስተዋጽኦ ነው። ብዙ መጥቀስ እንችላለን። የፊደል ባለቤት እንድንሆን አድርገውናል ወገኖቼ። አምስተኛ የቅዱስነት ማዕረግ አግኝተዋል። ዛሬም ልንመኝ የሚገባው በሕይወት ሲያልፉ ቤተ ክርስቲያን ቅዱስ ብላ የምትሰይማቸው መሪዎች እንዲሰጠን ነው። ቅዱሳን ነገስታት ያስፈልጉናል። ምድርን ይቀድሳሉ። ቅዱሳን ነገስታት ያስፈልጉናል። በእውነት በዓለም መድረክ ብቻ ሳይሆን በቤተ ክርስቲያን የሚታሰቡ አብርሃም አጽብሃ ተብሎ ቤተ ክርስቲያን ተሰይሞላቸዋል። መታሰቢያ ተሰጥቷቸዋል። ፍሬምናጦስን ለእኛ ነው ወንጌል የሰበከው አይደለ? እዚህ ፒያሳ የምታዩት የግሪክ ቤተ ክርስቲያን የቅዱስ ፍሬምናጦስ ቤተ ክርስቲያን ነው። የግሪክ ቤተ ክርስቲያን ለእኛ የሰበከውን ያስባሉ። ባለ ውለታዎቻችንን ዛሬም አናውቅም። እኛ የምናውቀው የሚደልሉን ነው። እኛ የምናውቀው አዝማሪ አጫዋቻዎቻችንን ነው።
በሀገራችን ቀብራችሁ እንኳን እንዲደምቅ ዘፋኝ መሆን አለባችሁ። ሊቅ ሲሞት ማንንም አያስተውሰው ማንንም አያስተውሰው ይሙት ይኑር ማንንም ሰው ጉዳዩ አይደለም። ቅዱስነት ማይረግ የተሰጣቸው ነበሩ ዛሬም እንዲሰጠን መለመን አለብን። ስድስተኛ ወንድማማች አብሮ መንገስ ይችላል። አብርሃ ዋጽባ ትልቋን ሀገር ኢትዮጵያን በአንድ ዙፋን ተቀምጠው የገዙ ናቸው። ፍቅር ከስልጣን በላይ ነው ወገኖቼ። ዛሬ በአገራችን ያለው ጦርነት ምን ይመስላችኋል? እኔ ነግስ ነው። ማንም ለህዝብ የሚጨነቅ የለም። የኔ ነው። ፍቅር ቢኖረንስ ኖሮ ሁላችንም አብረን ማስተዳደር እንችላለን። አገሩ የጋራ ከሆነ ህዝባችን ከሆነ ምን ያጣላናል ወገኖቼ? ወንድማማችም አብሮ መንገስ ይችላል። ቀዳማዊ ኃይለ ሥላሴ ስልጣናቸውን ለልጃቸው ቢያስተላልፉ ኖሮ ምናልባት ዛሬ የምናየው የኢትዮጵያ መከራ ይቀንስ ነበር። ብዙ ውድቀት ውስጥ አንገባም ነበር። ሰው ስልጣኑን ለልጁ ሲደክመው ማስተላለፍ በሚቸግረው ዓለም ላይ ወንድማማቾች አብረው ነግሰው ነበር። ሚደንቅ እኮ ነው ወገኖቼ፣ ሚደንቅ ለስልጣን። ዛሬ በዚህ ዘመን በአረብ ሀገር ያሉ ነገስታቶች፣ አልጋ ወራሾች ዙፋኑን የሚወርሱበት ዘመን ሲዘገይ አባቶቻቸውን ያስወግዳሉ ይባላል። ልጅ አባቱን ገሎ ዙፋን ላይ በሚቀመጥበት ዓለም ላይ ወንድማማቾች አብረው ነግሰው ነበር። ለምን? ክርስትና ከስልጣን በላይ ነው። ክርስትና ሲገባን ስልጣንን እንንቃለን። አጼ ካሌብ እኮ ያደረገው ይሄ ነው። የየመን ክርስቲያንን እነሱን ነፃ አውጥቼ የተመለስኩ እንደሆነ አሳርፌ ከመከራ የተመለስኩ እንደሆነ ዘውድ አስቀምጬ መንናለሁ አለ። አሸንፎ መጣ። አብርሃ የተባለ ደጃዝማቹን እዛ ሾመ። ተመልሶ ከመጣ በኋላ ዘውዱን አስቀምጦ መነነ። ክርስትና ዘውድ አስቀምጦ የሚመንኑበትም ነው። ዛሬ የቀበሌ ሊቀመንበርነትን የሚንቅ ክርስትና የለም። የጭቃ ሹምነትን የሚንቅ ለእሱ የሚጋደል ነው ያለው ወገኖቼ። በቤተ ክርስቲያን ስልጣን ለማግኘት ሰው እኮ ጉቦ ይከፍላል። ስልጣን ለማግኘት በቤተ ክርስቲያን ትልቅ ስልጣን ትትና ነው፣ እግር ማጠብ ነው። ሰባተኛ እግዚአብሔርን ማወቅ የአንድነት መሰረት ነው። አንድነት በዘፈን አይመጣ ወገኖቼ። ቢመጣ ኖሮ ብዙ ዘፈኖች ነበሩ፣ አንድ ያደረጉን ነበረ። አንድነት እግዚአብሔርን የማወቅ ውጤት ነው። እግዚአብሔርን ማወቅ የአንድነት መሰረት ነው። ሰው እግዚአብሔርን ካላወቀ እንኳን ከትዳሩ እንኳን ከወንድሙ ይቅርና ከራሱ ጋር አንድ አይሆንም። እግዚአብሔርን ማወቅ የሚያስፈልገን ነፍስና ስጋችን እንዳይቃረኑብን፣ አንዱ ልባችን ለሁለት ተከፍሎ እንዳያጫርሰን፣ አንዱ ልባችን ለሁለት ተከፍሎ ሙግት እንዳያቆመን፣ ችሎት እንዳያውለን ነው። ከራስ ጋር አንድ ለመሆንም እግዚአብሔርን ማወቅ ያስፈልጋል። እግዚአብሔርን ማወቅ የአንድነት መሰረት ነው። ለሀገራችን ለኢትዮጵያ አንድነት የምናስብ ከሆነ ህዝቡ እግዚአብሔርን ማወቅ አለበት። የአብርሃ ዋጽሐ አምላክ እግዚአብሔር ስሙ ብሩክ ቅዱስ ይሁን። በምድር ላይ ያሉትን ነገስታት በሙሉ እግዚአብሔር በራሱ በረከት፣ በራሱ ጸጋ፣ በራሱ ምክር ይባርክልን፣ በረከታቸውን ያሳድርብን። የሁሉ አምላክ፣ የሁሉ ብርሃን፣ የሁሉ ተስፋ እግዚአብሔር እንደ ቸርነት ከብዙ ጊዜያት በኋላ ይህንን ቀን ደግሞ እንደገና ስለሰጠህን፣ ይህንን ሰማ ዘንድ ስለፈቀድክልን ክብር ምስጋና ለአንተ ይሁን። በአብርሃ ዋጽባ በዚች ምድር ላይ ለሰራኸው የወንጌል ስራ ሁሉ ዛሬም አልተቋረጠምና ክብር ምስጋና ለአንተ ይሁን። ጌታ ሆይ በሺህ ዓመታቶች ውስጥ ብዙ ከፍታ፣ ዝቅታ፣ አሳዳጅ፣ ገዳይ፣ ነቃይ ቢኖር እንኳ በዚህ ሁሉ ውስጥ ስለ ጸናው ያንተ መንግስት፣ ስለ ቅድስት ቤተ ክርስቲያን እናመሰግንሃለን። አሁንም ነገስታቶች፣ ምድርን የሚመሩ ገዢዎች ሁሉ እንደ አብርሃ ዋጽባ በቅድስና የተባረኩ ይሁኑ። ጌታዊ ለትውልዱ ሁሉ ደግሞ አንተን የማወቅ ምክንያት ይሁኑ።
ጌታ እግዚአብሔር እንደ ቸርነት አይምሯቸውን ብሩ ያንተ ከተማ እንድታደርግ ከነሱ የሚወጣው ምክር ሁሉ ያንተ ምክር እንዲሆን እንጸልያለን። አሜን። ስለምድር ነገስታት ሁሉ እነርሱና ቤተሰባቸውን አይምሯቸውን እንድትባርክ ጠላት ጣልቃ እየገባ ክፉ አጀንዳ እንዳያስይዛቸው ለጠብለ ጦርነት እንዳያነሳሳቸው ጌታ ሆይ የህርቅ ምልክት እንድታደርግልን እንማጸናሃለን። አሜን። እኛም ደግሞ በሰጠህን ዘመን ሁሉ አንተን በመፍራት ወንጌልህ ለትውልድ ሁሉ ለአዲስ ትውልድ ለሚወለደው ለካደ ሁሉ ለራቀው ሁሉ ደግሞ በህይወት በቃል እንሰብክ አድርገን። አሜን። በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጸላንተ ይገባሃል። አሜን። ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን።